በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን ድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች እንደምን ዋላችሁ? አሜን። ልዑል አምላካችን ቅዱስ እግዚአብሔር ለዚህ ሰዓት ለዚች ስፍራ ስላደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ በዛሬው ዕለት የምንነጋገርበት የመወያያ ርዕሳችን የትምህርታችን ርዕስ የሚሆነው የመንፈሳዊ ሕይወት ዝለትና ጽናት በሚል ነው የሚሆነው። እንደ እግዚአብሔር ፈቃድ እንግዲህ እዚህ ላይ የመንፈሳዊ ሕይወት ዝለቱም ጽናቱም በሰው ሕይወት ላይ የሚፈራረቅ ስለሆነ በዚያ ዙሪያ እንደ እግዚአብሔር ፈቃድ መጀመሪያ እስቲ መንፈሳዊ የሚለውን ነገር ጥቂት ብታውቁም ሐሳቡን በደንብ አድርጎ ሊደግፍልን የሚችል ስለሆነ ያንን እስቲ እናነሳለን። እንግዲህ መንፈሳዊ ማለት ያው መንፈስ ከሚለው የመጣ ቃል ሲሆን መንፈሳዊ ካለ በዛ ሕይወት መንፈሳዊ በሆነ ሕይወት የሚኖር ነው። መንፈስ ደግሞ በአምስቱ ስጋዊ የስሜት ህዋሳቶች የማይታወቅ፣ የማይረዳ፣ የማይታይ፣ የማይጨበጥ፣ የማይዳሰስ፣ ቁስነት የሌለው ረቂቅ መለኮታዊ ኃይል ያለው ፈጣሪ ማለት ነው። እንግዲህ ይህ ፈጣሪ መንፈስ የባህሪ መንፈስ ነው። የባህሪ ስንል ሰጪ የሌለው ነሺ የሌለው ሁሉ የእርሱ ከእርሱና ለእርሱ ሆኖ የተሰጠ የእግዚአብሔር ብቻ የሆነ ቅዱስ መንፈስ ነው ብለን ነው የምናምነው። እንግዲህ ይህንን ወንጌላዊ ቅዱስ ዮሐንስ በወንጌሉ ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ በእውነት ሊሰግዱለት ያስፈልጋቸዋል ብሎ ይነግረናል። መንፈሳዊ ሰው መንፈሳዊውን አምላክ፣ መንፈሳዊ ሰው መንፈሳዊውን ቅዱስ አባት አህሎ መስሎ ሊኖር ስለሚገባ ነው። እግዚአብሔር መንፈስ ነው ካለ በኋላ አምላክነቱን፣ ጌትነቱን፣ ንግስናውን ካስረዳ በኋላ የሚያመልኩት፣ የሚፈልጉት፣ የሚሹት እንደ ቸርነቱ ከጉልበታቸውን ስጋዊውን ብቻ ሳይሆን መንፈሳዊ ጉልበታቸውን የሚያንበረከኩለትም እንደዚሁ በመንፈሳዊና በእውነት ሊሰግዱለት ያስፈልጋቸዋል ይለናል። ይህንን ቅዱስ ዮሐንስ ያለንን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያጠናክር የራሱ የሥላሴ መለኮታዊ መንፈስ መሆኑን በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ያስተማርኳችሁንም እንዲጠብቁ እየመከራችኋቸው ደቀ መዛሙርት አድርጓቸው እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝና ይለናል። እንግዲህ ተመልከቱ፣ ይህንን መንፈሳዊ ሕይወት ለመኖር መንፈሳዊን አምላክ ከመንፈሳዊ አምላክ ደግሞ ከሦስቱ አካል አንዱ አካል መለኮታዊ ኃይል ያለው መንፈስ ቅዱስ ከሥላሴ አንዱ አካል መሆኑን የእግዚአብሔር ቃል
ይነገረናል። እንግዲህ ይሄንን ካለ በኋላ የልጅነት ስልጣን በስመ ሥላሴ መሰጠቱን ይገልጽልናል። ይህንንም መንፈስ አጽናኝ፣ አረጋጊ፣ ጥበብና ምስጢር ገላጭ፣ በመከራ ጊዜ የሚያጸና ከሦስቱ አካል አንዱ አካል ቅዱስ መንፈስ ነው። አዎ እንደሆነ እንግዲህ እንረዳለን። ይሄንን ነው እንግዲህ ዮሐንስ 14:26 ላይ አብ በስሜ የሚልከው እርሱም መንፈስ ቅዱስ የሚሆን አጽናኝ ሁሉን ነገር ያስተምራችኋል፣ የነገርኳችሁንም ሁሉ ያሳስባችኋል ይለናል። እግዚአብሔር በቅዱስ መንፈሱ የገለጸልን ሁሉ ልንጠብቅ ልንጠቀምበት ልንኖርበት የአቅማችን ያህል ልንጥር ይገባናል። ያንን ነው የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን ተብሎ በቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ያንን ቃል የሚነግረን። እንግዲህ መለኮታዊ ኃይል የራሱ የሆነ መንፈስ ቅዱስ በአብና በወልድ ሕልው ሆኖ ለሚያመልኩት ሁሉ አድሮባቸው ከእግዚአብሔር ጋር ኅብረት ሊኖረው እንዲገባ የእግዚአብሔር ቃል ይነግረናል። እንግዲህ ይሄንን ካል ዘንዳ ቅዱስ ጳውሎስ ያንን ከነገረልን ዘንዳ በጥቂቱ የመንፈስ ቅዱስን መንፈሳዊ ኃይል መለኮታዊ ኃይል ለመግለጽ ነው። ምክንያቱም የባህሪ መሆኑን እንድናውቅ እንድንረዳ። የባህሪ የሆነው መንፈስ ቅዱስ ደግሞ እግዚአብሔር መንፈስ ቅዱስ ደግሞ ለሚያመልኩት፣ ለሚሹት፣ ለሚፈልጋቸው፣ ለሚፈልጉት እስዎ ለእግዚአብሔር ወትጸንዑ እግዚአብሔርን ፈልጉ ትጸናላችሁ ተብሎላቸው ለተነገረላቸው ደግሞ በጸጋ እግዚአብሔር መንፈስ ቅዱስን ለፍጡራን የሚሰጥ መሆኑ በልግስና በባለቤቱ በፈጣሪ ቸርነት የሚታደል መሆኑን ደግሞ እንመለከታለን። ይህም በተለየ ሁኔታ ከእግዚአብሔር ለተመረጡ ፍጡራን እንደዚህ ስንል መላእክት አሉ፣ ቅዱሳን ሰዎች አሉ፣ ቅዱሳን መካናት አሉ። እንዲሁም በተለያየ ጊዜ በቀናት ክብራቸው እግዚአብሔር የቀደሳቸው የመጀመሪያውን ቀን ለምሳሌ ሰንበትን ቀን እግዚአብሔር ቀደሳት ብሎ ስለሚናገር የቀን ቅዱስም አለ ማለት ነው። ያንን እንደገና ነዋያ ቅድሳት አሉ፣ መንፈሳዊ አገልግሎት የሚሰጥባቸው ወዘተ። እነዚህን እግዚአብሔር በጸጋ በመንፈሱ አድሮባቸው የሚቀድሳቸው ናቸው። እንግዲህ በመጀመሪያው ዕለት ዕለተ ፍጥረት በዕለተ ሰንበት ሰማይና ምድርን በዘረጋበት ቀን ካለመኖር ወደ መኖር ያመጣቸው የመጀመሪያዎቹ ከሰማይና ከምድር ጋር ቅዱሳን መላእክት እንዳሉ የእግዚአብሔር ቃል ይነግረናል። በተለይ አክሲማሮስ የሚባለው የቤተ ክርስቲያን ቃል ያንን ይነግረናል። እንደገና ሐዋርያው ቅዱስ ጳውሎስ ያንን ቅዱስ ዳዊት የገለጸውን በዕብራውያን 1:7 ላይ መላእክቱን መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርጋቸው ብሎ በደንብ አድርጎ በመንፈስ ቅዱስ በእሳት መልክ የሚገለጹ መንፈሳውያን ቅዱሳን መሆናቸውን ይነግረናል። እንግዲህ ያንን ነው በጸጋ ለመላእክት መሰጠቱን የሚነግረን። እንደገና ደግሞ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል ብሎ በማቴዎስ 3:11 ላይ
ደግሞ የገለጸው የአርባና የሰማንያ ቀን ልጅነት የምናገኝበት በመንፈስ ቅዱስ የምንጎበኝበት አዎ ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ የምንወለድበትን ጸጋ መንፈስ ቅዱስን አዎ መንፈስ ቅዱስ ግልጥ ለእያንዳንዱ ለጥቅም የሚሰጠን መሆኑን በጸጋ የታደለን መሆኑን የምንገልጽበት ነው። እንግዲህ ለእያንዳንዱ ይህንን በጥበብ እግዚአብሔር ይሰጣል። ለአንዱ ጥበብ መናገርን ለሌላው በመንፈስ ይሰጣልና ለአንዱም በዚያው መንፈስ እውቀትን መናገርን ይሰጠዋል። ለአንዱ በዚያ መንፈስ እምነት፣ ለአንዱም ደግሞ ትንቢት መናገርን፣ ለሌላው መምከርን፣ ለሌላው መገሰጽን፣ ለሌላው መጸለይን፣ ለሌላው ደግሞ እንደዚህ ማስተማርና መስበክን እግዚአብሔር በጸጋ ለቅዱሳን የሚታደል የሚሰጥ መሆኑን የእግዚአብሔር ቃል ይነግረናል። ተአምራት ማድረግን አዎ ለእያንዳንዱን መናፍስትን መለየት፣ ይህን ሁሉ ግን እግዚአብሔር አንዱ መንፈስ ቅዱስ የሚሰጣቸው መሆኑን እንግዲህ እናስተውላለን። ምናልባትም አንዳንድ ሰዎች በጸጋ ሰጣቸው ብለን ስናነሳ ቅዱሳን መካናት ላይም የተቀመጠ ነገር አለ። እንደው ወደዛ ከመሄዳችን ቅዱስ ጴጥሮስ እስቲ በሁለተኛ ጴጥሮስ 1:25 ላይ እንዲህ ብሎ ይነግረናል፣ ለተጠሩና ለተመረጡ ሰዎች እየጨመረ በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነርተው ተናገሩ ብሎ ይነግረናል። እንግዲህ እግዚአብሔር የገለጸላቸው ነው፣ መንፈስ ቅዱስ የገለጸላቸው ምስጢር ነውና ይህንን ምስጢር የሚገልጽ መንፈስ ቅዱስ ነው። ስለዚህ በዚህ በጸጋ የሚኖሩ ብዙ ቅዱሳን ሰዎች እንዳሉ እንረዳለን። እንደገና ደግሞ የያዕቆብ ልጅ ዮሴፍ ወደ ግብፅ በአንድ ወቅት በወንድሞቹ ሸጠውት ተሰዶ እንደነበረ እናያለን። ነገር ግን እዛ በግብፅ ምድር ባላጠፋው ባልበደለው ነገር እስር ቤት ገብቶ በዛ በእስር ቤት የነበሩ ሹማምንትን ሕልም ፈቶ ሕልማቸው ሁሉ እንደሆነላቸው ተፈጽሞላቸዋል። ከተፈጸመላቸው በኋላ ግን ምናልባት አንደኛውን ሁሉ ነገር መልካም ይሆንልሃል፣ መልካም ከሆነልህ በኋላ ስትወጣ ደግሞ እባክህ መልካም በሆነልህ ጊዜ እኔን ባሪያህን አስበኝ ብሎ ነግሮት ስለነበረ ጊዜው ሲደርስ ያም ጊዜ መቼ ነው? ፈርዖን ሕልም ያያል። ያንን ንጉሱ ፈርዖን ሕልሙን ባየ ጊዜ ሕልሙን የሚፈታለት በወደደ ጊዜ ያን ጊዜ ያሹም በእስር ቤት ያለ ዮሴፍ ያንን ሕልም እንደፈታለት የእሱን በእስር ቤት እያለ የፈታለትን ምስጢር የገለጸለትን ካስረዳው በኋላ ተፈቶ እንዲመጣ ካደረገው በኋላ ያንን የፈርዖን ሕልም ስለፈታ ከፈርዖን ቀጥሎ በግብፅ ምድር እንደሱ ያለ ባለስልጣን እንዳይኖር አድርጎ እኔ በዙፋኔ በስልጣኔ ብቻ እበልጥሃለሁ እንጂ አንተ ሁሉ ነገር የተሰጠ የእግዚአብሔር ባለሟል ነህ ብሎ በግብፅ ላይ እንደሾመው እግዚአብሔር ቃል ይነግረናል። በዘፍጥረት 41:38 ላይ እንደገና የቅዱሳን መካናትን ክብርም እንዲህ አድርጎ ይነግረናል። እንግዲህ በተቀደሰው ስፍራ ብላው ብሎ የገለጸውን እንደገና ዘኍልቍ 18:10 ላይ ደግሞ የቦታ መቀደስን ሲገልጽ የቆምክበት ስፍራ የተቀደሰ ነውና ጫማን ከእግር አውልቅ ብሎ ይነግረናል። ይቅርታ፣ እንደገና የቅዱሳን መካናት ክብርን በተቀደሰው ስፍራ ብላው ብሎ በዘኍልቍ 18 ላይ ይገልጻል። የቦታን መቀደስንም ሲገልጽ የቆምክባት ስፍራ የተቀደሰ ነውና ጫማህን ከእግር አውልቅ ብሎ በዘፀአት 3
ቁጥር 5 ላይ ያለውን የዛ ስፍራ በመንፈስ መመረጥ፣ የዛን ስፍራ በመንፈስ ቅዱስ መባረክ፣ የዛን ስፍራ በእግዚአብሔር መቀደስን ያስረዳናል። እንዲሁም ንጉሥ ዳዊት በመዝሙር 65 ቁጥር 5 ላይ ቤተ መቅደስህ ቅዱስ ነው በጽድቅም ድንቅ ነው ብሎ ፍጹም የተለያዩ ስፍራዎችን ምርጫው እስከ ቅድስና ድረስ መሆኑን ልበ አምላክ ዳዊት ደግሞ ያጠነክርልናል። እንግዲህ እነዚህ ሁሉ በቅድስና በእግዚአብሔር መንፈስ የተመረጡ ስፍራዎች መላእክት፣ ቅዱሳን ሰዎች እንዲሁም ቅዱሳን ቀናትን የተቀደሱ ቀናትን የምናይባቸው ነገሮች እንዳሉ እንረዳለን። በዚያም ካንተ ጋር ይላል። አዎ በዚያም ካንተ ጋር እገናኛለሁ፣ የእስራኤልንም ልጆች ታዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ባለው በሁለቱ ኪሩቤል መካከል በስሬት መክደኛው ላይ ሆኜ አነጋግርሃለሁ ብሎ ዘጸአት 25 ቁጥር 22 ላይ ያለውን የእግዚአብሔርን ቃል ይነግረናል። እንዲሁም የተለያዩ አልባሳት ዛሬ ብፁዓን ሊቃነ ጳጳሳት፣ ብፁዓን ወቅዱሳን ፓትርያርኮች የሚለብሷቸው፣ ዛሬ ካህናት በየመቅደሱ በየገዳማቱና በየአድባራቱ የሚለብሳቸው አልባሳት እንደው በዘፈቀደ ኦርቶዶክሳውያን ካህናት የፈጠሩት አይደለም። መጽሐፍ ቅዱስ ላይ ተጽፎ በክብር እንደው ምን ይለዋል? ዘጸአት 22:28-2 ላይ የተቀደሰውን ልብስ ለክብርና ለጌጥ እንዲሆን ለወንድም ለአሮን ስራለት፣ አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው በልባቸው ጥበበኞች ለሆኑት ሁሉ ተናገር ካለው በኋላ እንደገና በዘጸአት 35:37 ደግሞ በቀሚስም አዎ በቀማሚም ብልሃት እንደተሰራ ቅመም የተቀደሰ የቅባት ዘይት ታደርገዋል ብሎ እንግዲህ እንዳልነው ብፁዓን ሊቃነ ጳጳሳት የሚሾሙበት፣ ካህናት የሚሾሙበት፣ ዲያቆናት የሚሾሙበት፣ ስልጣን ያላቸው ሰዎች የሚሾሙበት ቅብአትም እንኳን ሳይቀር የተቀደሰና በመንፈስ ቅዱስ የተጎበኘ መሆኑን የእግዚአብሔር ቃል ይነግረናል። እንግዲህ ምን አለው? ሁሉን ትቀድሳቸዋለህ ይላል። ሁሉን ትቀድሳቸዋለህ ቅድስተ ቅዱሳንም ይሆናሉ ያለው ጋር በአንድነት የቅዱሳን ነዋያተን በእግዚአብሔር መንፈስ መከብራቸውን ፍጹም መቀደሳቸውን በጥቂቱ ያሳየናል። አዎ ሰብ ይቀድሶ ለመካን ወመካን ሊቅ ይቀድሶ ለሰብ ተብሎ እንደተጻፈ እንግዲህ በሶስተኛ ደረጃ የእግዚአብሔር መንፈስ ጸጋ እግዚአብሔር ለመላእክት እንደተሰጠ ተመልክተናል። ነገር ግን መላእክት በድለው እግዚአብሔርን ክደው ወድቀዋል። ያው የወደቀው የግብር አባታቸው ሳጥናኤልን ተከትለው የወደቁ መላእክትን በተመለከተ ደግሞ ከሰማይ ወደ ምድር ወድቆ የነበረ ኮከብ አየሁ ብሎ የጥልቁም ጉድጓድ መክፈቻ ተሰጠው፣ ከፈተውም፣ ጢስም ከታላቅ እቶን እንደሚወጣ ጢስ ሆኖ ከጉድጓዱ ወጣ። ፀሐይ
ፀሐይና አየርም በጉርጓዱ ጢስ ጨለሙ። ከጢሱም አንበጣዎች ወደ ምድር ወጡ። የምድርም ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔር ማኅተም በግንባራቸው ከሌላቸው ሰዎች በቀር በምድር ያለውን ሳርም ሆነ ወይም ማናቸውንም የለመለመ ነገር ወይም ማናቸውንም ዛፍ እንዳይጎዱ ተባለላቸው። አምስትም ወር ሊያሰቃያቸው ተሰጣቸው እንጂ ሊገሏቸው አይደለም። ስቃዩም ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በዚያም ወራት ሰዎች ሞትን ይሻሉ አያገኙትምም፣ ሊሞቱም ይመኛሉ፣ ሞትም ከነሱ ይሸሻል። ሰዎችም አምስት ወር እንዲጎዱ ስልጣን ተሰጣቸው። በእርሱም ላይ ንጉሥ አላቸው፣ እርሱም የጥልቁ መልአክ ነው ብሎ በራእይ 9:11 ከ1-11 ያገኘነው ቃል እንግዲህ ዲያብሎስ ያኔ መልአከ ብስራት ጥዑመ ልሳን ቅዱስ ገብርኤል ያ ሳጥናኤል መኑ ፈጠረን እምኀበ ኀይቴ መጻእነ ማን ፈጠረን ከየትስ መጣን ብሎ የጠየቀውን ጥያቄ ሌሎችም መላእክት በጥርጥር እንዲወድቁ ከእርሱ ጋር አጃቢ ሆነው እንዲወድቁ ባደረገበት ሰዓት ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ አምላካችንን ፈጣሪያችንን እግዚአብሔር እንድናውቅ እስክናገኝ ድረስ እስክንረዳ ድረስ አዎ ጸንተን እንቁም አምላካችንን እስክናገኘው ድረስ ጸንተን እንቁም ብሎ የነገረው ቃል ነውና በዚያን ጊዜ ነው እግዚአብሔር እንግዲህ ሳጥናኤልን ያመኑትን ወደ እንጦርጦስ ሲጥላቸው የተጠራጠሩትን በአየር ላይ ያስቀራቸው እንደገና አይ እርሱ አምላክ ሊሆን አይችልም ያሉትን የቅዱስ ገብርኤልን ብስራታዊ ቃል፣ የእምነት ቃል፣ የበረከት ቃል፣ የአምልኮት ቃል፣ የመጀመሪያዊቱን ወንጌል የሰበከባትን ቃል ያችን አምነው የጸኑትን ደግሞ በክብር ላይ ክብር ጨምሮ እንዳቆያቸው የእግዚአብሔር ቃል ይነግረናል። እንግዲህ ዮሐንስ ራእይ የነገረን እሱ እንዴት እንደወደቀ ከመላእክቱ ጋር እንዴት እንደወደቀ የሚነግረን ነው። እንደገና በዮሐንስ 8:44 ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ጸሐፍት ፈሪሳውያን ይገዳደሩት ነበረ። በተገዳደሩበት ወቅት ነው እንግዲህ በክርስትና ሕይወት ውስጥ እግዚአብሔርን በማምለክ ሕይወት ውስጥ በመላእክትም ዘንድ ዝለት እንዳለ ዝለት እንደነበረ ዝለቱ ደግሞ ወደ ክህደት እንደወሰዳቸው የወደቁት ወደቁ፣ የተጠራጠሩት ደግሞ በአየር ላይ ምን ያህል እግዚአብሔር እንዳቆያቸው እና የእሱን ክህደት ያላመኑትን ደግሞ በክብር እንዳቆያቸው ይነግረናል። እንግዲህ ዝለት መመለስ ወደ ንስሐም ያመጣል፣ እንደገና ወደ ክህደትም ያመጣል ማለት ነው። ስለዚህ የተመለሱትን በጽናት እንደ ቅዱስ ገብርኤል የጸኑትን ያ የቅዱስ ገብርኤል ቃል ሃይማኖት ጽናት ሆኖላቸው ቆይቷል። ታዲያ እንደዚሁ ሰዎች ጌታን ይገዳደሩታል፣ ይሟገቱታል። ስለዚህ ጌታ ምን አላቸው? እናንተ የአባታችሁን የዲያብሎስን ስራ ልትሰሩ ትወዳላችሁ፣ ትፈቅዳላችሁ አላቸው። የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ጀምሮ ነፍሰ ገዳይ ነበር፣ እውነትም በእርሱ ዘንድ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነውና። እኔ ግን እውነት የምናገር ስለሆንኩ አታምኑኝም። የሰው ልጅ እውነትን መስማት እንደተወ የእግዚአብሔር ቃል ይነግረኛል። እኔ እውነቱን ስለምናገር እኔን አታምኑኝም። እንግዲህ ያለማመን ዝለት በነዚህ በጸሐፍት በፈሪሳውያን ዘንድ ነበር ማለት ነው። ዛሬም እኮ ተጠራጣሪዎች እንደ አሸን የፈሉበት የእግዚአብሔርን ቃል ካለመቀበል የመድኃኔዓለምን አምላክነት የድንግል ማርያምን
አማላጅነት የጻድቃን የሰማዕታትን አማላጅነት የቅዱሳን ብፁዓን ሊቃነ ጳጳሳትን ክብርና ጸጋ የካህናትን አማላጅነት የዲያቆናትን ፍጹም ሰማያዊ አገልጋይነት የምእመናንን ሰማያዊ ጸጋ እንደታደላቸው ካለማመን የተነሳ በጥርጥር የወደቁ ብዙዎች አሉ። የአባታቸው የዲያብሎስን ሥራ የሚከተሉ አለማመን አንዱ ድካም ነው። አለማመን አንዱ ዝለት ነው። እንግዲህ ያ አለማመን ቅድም እንዳልኩት ወይ ወደ ክህደት የሚወስደን ከሆነ የዘላለም ጥፋት ነው፣ ወደ መመለስ የሚወስደን ከሆነ ግን ወደ ጽናት ዳግም ሊመልሰን ይችላል ማለት ነው። ስለዚህ እኔ እውነት ስለምናገር እኔን አታምኑኝም። ሰው እውነትም መስማት ትቷል፣ ራሱ የሐሰት ልጅ ሆኗል። ዛሬ ሰይጣን እንደው እኮ የሚያስተው እንዳለ ከባድ ነው። ምክንያቱም በአባቶቻችን እንደሚነግሩን በገዳም የነበረ አንድ ወጣኒ ምእመን እዛ ጸሎት ላይ ያለ ለሰርክ አገልግሎት ቢፈለግ ታጣ። አበብነቱ ሄደው ቢያዩት መቼስ እንግዲህ ገና ጀማሪ ነውና ረሃቡንም መቋቋም አልቻለምና ጾሙንም ገና አልተረዳምና የጾም ጥቅሙና በረከቱን ክብሩንም ከገዳማውያን ጋር ያለውን ሕይወት ገና በደንብ አልተጣጣምምና ርቦት እንቁላል ሲጠብስ አገኙት። ምን ነው ብለው ቢጠይቁት አይ ሰይጣን አስቶኝ ነው ብሎ ቢመልስላቸው ሰይጣን ከቤቱ ጀርባ ሆኖ ያይና ይሰማ ኖሯል። አባ እንደዚች አይነቷንስ እኔም ዛሬ ገና ከእርሱ ተማርኩ እንጂ እኔም አላውቃትም ነበረ አለ ይባላል። እንግዲህ ዛሬ በዓለም ላይ ያለው ክፋት፣ በዓለም ላይ ያለው መከራ፣ በዓለም ላይ ያለው ክህደትና ጥርጥር፣ በዓለም ላይ ያለው ጭካኔ፣ በዓለም ላይ ያለው በሰው ልጅ ላይ የሚደርሰው ሰቆቃ ዛሬ ለመናገር እስከሚከብድ ድረስ በእውነት ሰይጣን ይሄን ያህል በሰው ላይ ሰልጥኗልን ተብሎ እስከሚነገርበት ድረስ ምናልባትም ቢጠየቅ አይ እንዲህ አይነቱንስ እኔ ከዚህ ዘመን ሰዎች ተማርኩ እንጂ እኔም አላውቅም የሚል ይመስለኛል።